ክቡራንና ክቡራት በቅድሚያ ያክብሮ ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በሰሙነ ሕማማት ያሉት ቀናት የተለያየ ስያሜና ትርጉም ያላቸው በመሆናቸው የጌታችንና የመድኃኒታችን የኢየሱስ ክርስቶስን መከራ የምንዘክርባቸው ቀናት ናቸው። እሌኒ ክፍሌ ተጨማሪ አላት። ክርስቲያኖች የክርስቶስን ዕለታ ያሰቡ እጅግ የሚያዝኑበት የሚያለቅሱበትና የሚሰግዱበት ሰሙነ ሕማማት ከሌላው የአጽዋማት ጊዜያት በተለየ መልኩ አምላካቸውን የሚማጸኑበትና ደጅ የሚጠኑበት ሳምንት ነው። በአዲስ አበባ ሀገረ ስብከት የሕዝብ ግንኙነት ዋና ኃላፊ የሆኑት መልአከ ምሕረት በቃሉ ወርቅነህ ሳምንቱን ከመጽሐፍ ቅዱስ ጋር አገናዝበው እንዲህ ብለውናል። በለሷን ወዶ ፍሬ ያየባት ቀንና ያጣበት ቀን ነው ሰኞ። በዚህ በለሷ ተረግማለች እና በለስ ዘይቤ ቤተ እስራኤል ሙንቱ ይላል። እስራኤላውያን ዘስጋ ናቸው፣ እኛ ደግሞ እስራኤላውያን ዘነፍስ ነን። አሁን ከእኛ ፍሬ ክርስቶስ ይፈልጋል። መጣ ሲመጣ ፍሬ ይፈልግብናል። ካጣ እንደዚህ አሁን ሆናለን ማለት ነው። ካገኘ ደግሞ ፍሬዋን መርቆ እንደሚሄድ ነው ማለት ነው። እና ሰኞ ያ ነው። ማክሰኞም የምክር ቀን ነው። ረቡም ደግሞ የፍርድ ቀን ነው። ረቡም እንዲያውም ረቡዕ እና ዕለተ ዓርብ ጾመ ድኅነት የምንጾመው በእነዚህ ምክንያት ነው። በረቡዕ የተፈረደው ፍርድ ነው በዕለተ ዓርብ የተፈጸመና ጾመ ድኅነት ይባላል። ለድኅነት ሲል የሰው ልጆችን ለማዳን ሲል ክርስቶስ ነው የተፈረደበት። ኃጢአት ሳይኖርበት በእኛ ተገብቶ ተፈረደበት እና ረቡዕ እና ዓርብ፣ ረቡዕ የተፈረደው ፍርድ፣ ዓርብ ደግሞ በሞት ተግባር ላይ ውሏል። ስለዚህ በሁለት ቀን የምንጾመው ዕለተ ረቡዕና ዕለተ ዓርብን በዚህ ምክንያት መሆኑን ነው ለክርስቲያኖች ማስተላለፈው። ከዚህም የተነሳ በእነዚህ ሳምንታት መስቀል መሳለም፣ መጨባበጥና የትከሻ ሰላምታ መለዋወጥ አይደረግም። ምክንያቱ ደግሞ አይሁድ ጌታን ለመስቀል የተማከሩበትና ረቡዕ የተስማሙበት ቀን ስለሆነ ነው። ሐሙስ ራሱን የቻለ ቀን ነው። ያው አዲስ ኪዳን የተመሰረተበት ቅዱስ ሥጋው ክቡር ደግሞ የተሰጠበት ባጭሩ 5500 ዘመን ተፈጽሞ አዲሱ ዘመን የተተካበት ቀን ነው ሐሙስ። ሌላም ምስጢር አለ። ጥምቀት ወይም ሕጽበተ እግር የተፈጸመበት ቀን ነው። የትሕትና ቀን ነው። ክርስቶስ ራሱ ዝቅ ብሎ ሐዋርያቱን እግሩን ያጠበበት ቀን የትሕትና ቀን ወይንም ጥምቀትን የመሰረተበት ቀን ነው ሐሙስ። እሱም የራሱን የቻለ ልዩ በዓል ነው። ዓርብ ያው የፍርድ ቀን ነው እንደምታውቁት። ከሌሊቱ ጀምሮ በአይሁድ ያው እንደተነገረው ትንቢቱ ሊፈጸም የተያዘበትና መጨረሻ ላይም ያው ለሞት የተዳረገበት ቀን ነው። ቀኑ ያው በለቅሶ በዋይታ ያን እያሰብን የምንውልበት ቀን ይሆናል ማለት ነው። ዓርብ የጌታን መከራና ሞት የምናስብበት፣ ከሴጣን ቁራኛ ነጻ የወጣንበት፣ ቅዳሜ እነ ማርያም መግደላዊትን አብነት በማድረግ ትንሣኤውን እስክናይ የምንጾመው ጾም ነው ይላሉ መልአከ ምሕረት በቃሉ። ዓርብ ከ12 ወይም ከ15 ሰዓት በኋላ ዲያብሎስ የተያዘበት የሰው ልጅ አዳምና ልጆቹ የተፈቱበት ተመረመረ ነው የሚባለው፣ ከእስር የወጣንበት ተብሎ ይታወጃል። ቅዳሜ ቅዳመ ስዑር ናት። ያው በማክፈሎት የምንውልባት ቀን ነው። እስከ ትንሣኤው ድረስ ክርስቶስ ሳይነሳ አንበላም አንጠጣም ማለት የእነ ማርያም መግደላዊትን አብነት በማድረግ የምንጾመው ጾም ነው። እሱ ጾምና አክፍሎት ይባላል። ልክ መንፈቀ ስድስት ሰዓት ሲሆን ሌሊት ወተንሳ ብሎ ክርስቶስ ሲነሳ ፋሲካ አለፈ የሚል ትርጉም ነው ያለው። ፋሲካ ማለትም አለፈ ማለት ነው። ማለፍ፣ ችግሩ አለፈ፣ ተወገደ። ያ ሁሉ የነበረው የጨለማው ዘመን አለፈ፣ ተወገደልን። ስለዚህ እኛ ፋሲካውን እንውላለን ስንል ከችግሩ አልፈን የደስታውን ዘመን ደረስን ማለታችን ነው። ከዚህም የተነሳ ክርስቲያኖች የሕማማቱን ሳምንት መከራውን እያሰብን ከእግዚአብሔር ጋር የምንገናኝበት እንዲሆን ሲሉም ምክራቸውን ለግሰዋል። ይህንን ሳምንት እዚህ ከአንዱን ሳምንት ሙሉውን የክርስቲያኖች የመጨረሻ ችግር የምንወጣበት ከፈተና የምንድንበት እያሰብን እግዚአብሔር ጋር የምንገናኝበት ይልቁንም መከራውን አስበን እኛ በዚያ የምንጠቀምበት ሳምንት ስለሆነ በሌላ ጊዜ በዝርዝር በሊቃውንቱም ይሰጣል ይህ ትምህርቱ። ይህንን አስመልክቶ ምዕመናኑ ተከታዩ ሕዝብ በዓሉን እንደ በዓል እንዲያከብር በሰላምና በጤና እንዲያከብር
በፍቅር እንዲያከብር ፋሲካው ላይም ቢሆን ድሆችን እንዲያስብ የተበደሉትን ሁሉ እንዲያስብ ክርስቶስን በማሰብ ሰላምን ፍቅርን እንዲያውጅ ነው እኔ የምመኘው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን የከፈለውን ዋጋ አስመልክቶ ቅድስት ቤተክርስቲያን በልዩ ሥርዓት የምታከናውነው በዓለ ሕማማት መሆኑ ይታወቃል። የግዝት በዓላት በሰሙነ ሕማማት በሚውሉበት ወቅት የስግደት ሥርዓቱ ምን መምሰል እንዳለበት ሊቃውንተ ቤተክርስቲያን ማብራሪያ ሰጡ። መምህር ኃይሉ በላይ ዝርዝራለሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሥርዓተ አምልኮ መሠረት የአብይ ጾም መጨረሻ ሳምንት ሰው የአምላክን ትእዛዝ በማፍረሱ ምክንያት የደረሰበት ሞት የሚታሰብበት የጨለማ ዘመን እንዲሁም ጽድቃችን የመርገም ጨርቅ ሆነብን ተብሎ በነቢያት የተጮኸበት የዓመተ ኩነኔን ምሳሌነት ይዞ የሚታወስ ሆኖ ከዚህ ሁሉ መከራ ያዳነን የዓለምን ታሪክ ያስቀየረው የክርስቶስ መከራ ሞት የሰው ድነት ከፍ ያለ ዋጋ የተከፈለበት የጨለማ በጋዝ የተሻረበት የሞት ጥንተ ታሪክ የተለወጠበት መሆኑን በማሰብ ኦርቶዶክሳዊት ቤተክርስቲያን ሰሙነ ሕማማት በማለት ልዩ የሆነውን ሥርዓቷን ትፈጽማለች። በተለይ ደግሞ ሥርዓተ አምልኮ በጾም በጸሎት እንዲሁም ስግደት በአንድነት የሚተባበሩበት በመሆኑ ድንቅ ሕይወታዊ ሥርዓተ አምልኮ መሆኑን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል የሆኑት መጋቢ ምስጢር ፍሬ ሰባት ዱባለ ያብራራሉ። ሰሙነ ሕማማት ማለት እንግዲህ ከስሙ እንደምንረዳው ሕማማት የጌታችን የመድኃኒታችን ኢየሱስ ክርስቶስን ሕማሙን ሞቱን መከራ መስቀሉን የምናስብበት ሳምንት ማለት ነው። ሰሙን ማለት ሳምንት ማለት ነው። ሕማም ማለት ያው ሕማማት የጌታ ሕማማተ መስቀሉን የምናስብበት ሳምንት ማለት ነው። የዚህም ሥርዓተ አምልኮ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሥርዓተ አምልኮ ከሁሉም ሥርዓተ አምልኮ ለየት ያለ ሥርዓተ አምልኮ ነው። የተለየ መሆኑ ምንድን ነው? ሕማሙን ሞቱን መከራ መስቀሉን እያሰብን በጾም እንዳለ ሆኖ ያው እንደከረመው በጾም በጸሎት በስግደት ቅዱሳት መጻሕፍት እየተነበቡ በስግደት ብቻ የሚፈጸም ሥርዓተ አምልኮት ነው። ሌላ አይነት ሥርዓተ አምልኮት የለውም። በዕለት አርብ የተቀበለልን ሕማማተ መስቀልን በማሰብ ከሊቶስ ተራ እስከ ቀራኒዮ ድረስ 35 ጊዜ መስቀሉን እንደተሸከመ ወድቋል። 6666 ጊዜ ተገርፏል። ይህንን ግርፋቱን ሕማሙን ሞቱን መከራ መስቀሉን እያሰብን እየሰገርን እንዲሁም ወስከ ነገረ ሄ እይትናገሩ በፍሳ ይላል። ንግግርን ሳይቀር በሳቅ በስላቅ በደስታ በፈገግታ እንዲሁ በዋልታ እንዳይጫወቱ በዚህ ወቅት ይታዘዛል። ሕማማተ መስቀሉን በሚያስቡበት ወቅት ነገሩን እንደ ስላቃ አይሁድ እንዳይሆን አይሁድ ተዘባብተውበታልና። እንደ ቤተ ክርስቲያን የስግደት አይነቶች 3 እንደሆኑ ማለትም ሰጊድ ግንባርን መሬት በማስነካት አስተብርኮ ከጉልበት በመንበርከክ አድኖ ራስን ዝቅ በማድረግ እንደሚፈጸም ያብራሩት መጋቢ ምስጢር ፍሬ ሰባት ዱባለ የግዝት በዓላት በሰሙነ ሕማማት ሲውሉ ግንባርን መሬት በማስነካት የሚሰገድበት መሆኑንም አስረድተዋል። በዚህ ወቅት በሚከበሩ በዓላት ጊዜ ስግደት ቀጥታ ስግደት መሬት ወድቆ ተንበርኮ ግንባርን ምድር አስነክቶ መነሳት ነው ስግደት። ይህ ስግደት አይሸራረፍም። አንዳንድ ጊዜ በዚህ ሳምንት በሚውሉ በዓላት ጊዜ አንዳንዶች ጥያቄ ያነሳሉ፣ አንዳንዶችም አዋጅ ያወጣሉ፣ አንዳንዶችም ስግደት ይገባል ስግደት አይገባም በሚል ይጣላሉ። ተገቢ አይደለም። ሥርዓተ አምልኮቱ የሚፈጸም በስግደትና በስግደት ብቻ ነው። በዚህ ሳምንት ሥርዓተ አምልኮት እየተፈጸመ ነው እንጂ በዓል እየተሻረ አይደለም። ከስቅለት የበለጠ በዓል የለም። ዓለም የዳነበት በዓል ስቅለት ነው። በስቅለት ቀን የሚሰገድ ከሆነ በዚህ ሳምንት በዓለ እገሌ ነው አይሰገድም፣ በዓለ እገሌ ነው አይሰገድም ማለት አይቻልም። ስግደት ብቻ ነው። ለምሳሌ አሁን ከዚህ ሳምንት ውስጥ ጸሎተ ሐሙስ እመቤታችን በዓል አለ፣ ወርሃዊ በዓሏ ነው። አይሰገድም ማለት አይቻልም። ከግዝት በዓል የተገናኘ ነው በሚልም የሚሞግቱ አሉ። ስግደት እንዲያውም ግዝት የለውም። እመቤታችን ሳይቀር በዕለተ ዓርብ እየወደቀች እየተነሳች እስከ እግረ መስቀሉ እየተከተለች ያለቀሰችበት የወደቀችበት የተነሳችበት ነው እንጂ ያረፈችበት አይደለም። ስለዚህ ነገ የግዝት በዓል ነው በሚል አሁን አንዳንድ አድባራት አንዳንዶች አልፈው
ጥያቄ ሊያነሱም እንደው ከመምናን ዝም መላየት ሊፈጥሩ ይችላል። አይገባም፣ ተገቢም አይደለም። መስገድ ብቻ በስግደት ነው የሚጻፈው። አማኑኤል አምላኬ ለከ ኃይል ክብር ወስባት ወስግደት እስከላለም ዓለም። ኦግዚአብሔር ኢየሱስ ክርስቶስ ለከ ኃይል ክብር ወስግደት እስከላለም ዓለም እየተባለ ነው ስርዓት አምልኮቱ የሚፈጸመው። ስለዚህ የስግደት በዓልና የስግደት በዓል ብቻ ነው። በመጨረሻም ቤተክርስቲያን በመትፈጸመው ስርዓት ከሰዎች ዕውቀትና ውሱንነት አንጻር የሚስተዋሉ አንዳንድ አለመመሳሰሎች ከስርዓቱ ወጥነት ችግር ሳይሆን የሰዎች ግላዊ መልከታዎች መሆናቸውን አንስተው፣ ይሁን እንጂ በዚሁና በሌሎች ወጥ በማይመስሉ ስርዓታት እንደ ቤተክርስቲያን የሊቃውንት ምክክር ሊደረግበት ይገባልም ብለዋል። አስተምሮው ወጥ ያልሆነ ሆኖ አይደለም፣ አስተምሮው ወጥ ነው። ችግራችን እኛ ነን ወጥ ሆነን ማንገኝ። አንዱና አንዱ በሐሳብ መጣረስ የግንዛቤ እጥረት ነው እንጂ አስተምሮው ወጥ ነው። ለዚህ መፍትሄ ሊሆን የሚችለው ሀገር አቀፍ ጉባኤ በማዘጋጀት በየአካባቢው የሚገኙ ጉባኤ ያላቸው ሊቃውንትን መጥራት፣ ጠርቶ በዚህ ላይ ርዕስ ሰጥቶ በዚህ መወያየት፣ አንዳንድ ጥያቄ በሚያስነሱ በአንዳንድ ወጥ በማይመስሉ ነገሮች ላይ መወያየት፣ ተወያይቶ ከመግባባት መድረስ ተገቢ የሚሆን ይመስለኛል እንጂ መጻሕፍት አይጣሉም። አባቶቻችን ወጥ የሆነ ስርዓት ሰርተው አስረክበውናል። ስርዓቱ ወጥ ነው፣ ትምህርት ሃይማኖቱ ወጥ ነው። ችግሩ ከአንዳንድ ግንዛቤ እጥረትና ይህንና ይህን የመሰሉ የሚያለያዩ ጥያቄዎችን መፍታት ይገባል ብዬ አስባለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የማኅበረ ቅዱሳን ብዙሃን መገናኛ ቴሌቪዥን ላበረከቱት ቀና አገልግሎት የምስጋና ምስክር ወረቀት አበረከተላቸው። መምህርት ኑሐሚን ዋቅጅራ ዝርዝር አላት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ በ2012 ዓመተ ምህረት የኮቪድ-19 ተላላፊ በሽታ በመላው ዓለም በተከሰተበት ጊዜ ከየአህጉረ ስብከቱ የተወከሉ በጉባኤው እንደተለመደው ባልተገኙበት ወቅት 9ኛው ጠቅላላ ጉባኤ የሰንበት ትምህርት ቤቶች ማደራጃ መምሪያ በሀገር አቀፍ ደረጃ በአንድነት ለማክበር ጉባኤው በቪዲዮ ኮንፈረንስ እንዲፈጸም የተቻለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃንና የማኅበረ ቅዱሳን ቴሌቪዥን የተቋሙ ቅንነትና ከፍተኛ ተሳትፎና ትብብር በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ለሁለቱ ተቋማት የምስጋና የምስክር ወረቀት ሰጠ። በዕለቱ በብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀጳጳስ ጉባኤው በጸሎት ተከፍቷል። በማስከተልም በሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ በመምህር እንቆ ባህሪ ተከስተ የዚህ የምስክር ወረቀት ዓላማውን ሰፋ አድርገው በመግለጽና በማመስገን በተለይም ብፁዕ አቡነ ያሬድ በተገኙበት ልጆቻቸውን ባርከው በብፁዕነቶ ፊት የምስክር ወረቀት እንዲሰጣቸው በማለት ከብፁዕ አቡነ ያሬድ እጅ ተባርከው የምስጋና የምስክር ወረቀቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃንን ወክሎ የመገናኛ ብዙሃኑ ምክትል ስራ አስኪያጅ አቶ አስቻለው ሽፈራው የተቀበሉ ሲሆን፣ ቀሲስ ሙሉቀን ብርሃኑ የማኅበረ ቅዱሳን ተወካይ ለማኅበረ ቅዱሳን ቴሌቪዥን የተዘጋጀውን የምስጋና የምስክር ወረቀት ተቀብለዋል። በመቀጠልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን ምክትል ስራ አስኪያጅ አቶ አስቻለው ሽፈራው የተሰማቸውን ደስታና ያላቸውን መልእክት ድርጅቱን ወክለው አስተላልፈዋል። እስካሁን ባለው እትጋታችሁና አቀራረባችሁ በጣም ውጤታማ ነበራችሁ። በጣም ተመክተንባችኋል። ልናመሰግናችሁ እንፈልጋለን። እንደዚሁም በቅርቡ እንደሰማነው ደግሞ ገና ብዙ መሄድ የምትፈልጉና ይሄንን ጅምር ስራችሁን የበለጠ ማጠናከር የምትፈልጉ እንደሆናችሁ አውቀናል። እኛም ባለን መለኪያ መሰረት ደግሞ የሚያጠግብ እንጀራ ከምጣዱ ያስታውቃል እንዲባል ስራዎቻችሁ በጣም ውጤታማ ነበሩ። አሁን ባላችሁ ብርታትና ትጋት ለቤተክርስቲያናችን የሚጠቅም ገና ብዙ መስራት እንደምትችሉ አረጋግጣችኋል። ቀደም ሲል አብረናችሁ ነበርን። አሁንም እናንተን በማገልገል ኃላፊነታችን ነውና ስራችን ነውና ተግባራችን ነውና ልናገለግላችሁ ዝግጁ ነን። ቀሲስ ሙሉቀን ብርሃኑም
ማህበረ ቅዱሳንን በመወከል በማህበሩ ስም የተሰማቸውን ደስታና መልእክታቸውንም በድጋሚ አስተላልፈዋል። በኮሮና ቫይረስ ምክንያት ጉባኤው እንዳይታጠፍ ለፍታችሁ ደክማችሁ ሁሉም ሰው ባለበት በመላው ዓለም እንዲደርሰው የተዘጋጀውን መርሃ ግብር እኛም እንደ ልጅነታችን አድርሰናል። በቀጣይም ሰነቱሪስ ማድረጃ መረው ለሚሰራው ስራ ከጎኑ ቤተክርስቲያኗም የምታዘነን አጠቃላይ ስራ የምንሰራ መሆናችንን እየገለጽኩ ማድረጃ መረው ግን ከዚህ በላይ ጠንክሮ እንደሚሄድ እንደሚሰራ ተስፋ አደርጋለሁ። በርቱ እንላለን። ስለተደረገልን የምስጋና መርሃ ግብር እኛም በተራችን እናመሰግናለን። እግዚአብሔር ይስጥልን። መምህር ስንታየው ምስጋናው ሰንበት ትምህርት ቤቶችን ወክሎ ማጠቃለያ መልእክትን አስተላልፏል። በዋናነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢኦቲሲ ቲቪ ደግሞ የሥርዓተ ትምህርቱንም እንዲሁም ደግሞ የሰንበት ቤት አምድ የሚለውንም በተለይ በዚህ ዓመት ጠንከራ አድርገን ስራዎችን ለመስራት ፕሮጀክቶችን አዘጋጅተን ለቅዱስ ፓትርያርኩም ለብፁዕ አቡነ ያሬድም አቅርበን ሰፊ ፕሮጀክት አዘጋጅተን ወደ ስራ ገብተናል። በመጨረሻም በብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ አባታዊ መልእክት አስተላልፈው ጉባኤው በብፁዕነታቸው ቃለ ምዕዳንና ቡራኬ ተጠናቋል። ለትውልድ የሚያስተምር ነው። ምን ሲያደርጉ ነበሩ አባቶቻችን፣ ለሚሰሩት እንዴት አበረታቱ ነበር የሚለውን ይሄን ሰነድ እንደ ተቋሙ በተቋሙ ሲቀመጥ ለቀጣዩ ትውልድ ማስተማሪያ ነው፣ ትምህርት ሰጪ ነው። ደግሞ በሶስት ቋንቋ ተጽፎ ነው። ዘመኑንም ዘመን ባስቆጠረ ቁጥር ይሄ በቅርስ በሙዚየም የሚያገለግል ነው። እያስተማረ ዋጋ ያለው ነው። ታላቅ ስጦታ ነው የሰጠው ሰንበት ትምህርት ቤት መምሪያው። በዚሁ አሁን በድጋሚ አመሰግናለሁ። እንግዲህ ነቅታችሁ እንድትሰሩ ነው፣ እውነቱን እንድታወጡ ነው። የሰንበት ትምህርት ቤትን ብቻ አይደለም መምሪያዎችን፣ የቤተክርስቲያኗን ልሳን ሁሉንም ጓዳ ጎርጓዳውን ቆላውን ደጋውን ወርዳችሁ ለቤተክርስቲያን ምዕመናን ትምህርት እንዲያገኙ ሰው የሚታነጽበትን በሙሉ ነው የምታስተላልፉት። ቤተክርስቲያኗ የምትጠነክርበትን ምዕመናን ሃይማኖታቸውን አጽንተው የሚይዙበት ትምህርት ሰጪ ነው ማንኛውም ሰዓት ላይ የምታስተላልፈው ሁለቱ ተቋም። ደግሞ አሁን በቅርብም እንግዲህ እንደሚቀጥል ነው እነሱ እንቅስቃሴ እንዳላቸው አሁን ጠቁመዋል። ወደ ሶስት እንደምንደርስ ነው። ከአንድ ከሁለት ወደዚህ እያደግን ስንሄድ ምዕመናኖቻችን በየትኛውም ቦታ በየትኛውም ጊዜ ተደራሽነት ያገኛሉ። በፈለጉ ሰዓት በሚፈልጉት ቋንቋ ባሉበት ቦታ ሃይማኖታቸውን አጽንተው ሀገራቸውን ወደው እምነታቸውን አጽንተው ይኖራሉ። በዚህ ስራ የምትሳተፉላችሁን እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ከዚህ የበለጠ ሰርታችሁ ደግሞ ከዚህ የበለጠ ምስጋና እንዲሰጣችሁ የእግዚአብሔር ቁጣ ቃሉ ይሁንልን። ጾማችንን በሰላም ያስፈጽመን። አቡነ ዘበሰማያት። በአዲስ አበባ ሀገረ ስብከት በአራዳ ክፍለ ከተማ የአምደ ሃይማኖት ሰንበት ትምህርት ቤትና የወልዳዲ አቦቲ መንፈሳዊ ማህበር መንፈሳዊ የርቀት ትምህርት ስልጠና ለመስጠት የጋራ ስምምነት አደረጉ። ዳቆን መስፍን ገብረ ጻድቅ ዝርዝር አለው። በአዲስ አበባ ሀገረ ስብከት በመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት እና የወልዳዳንዲ አቦቲ መንፈሳዊ ማህበር የርቀት ትምህርት ለማስተማር የውል ስምምነት ሆን። የአምደ ሃይማኖት ሰንበት ትምህርት ቤት ለ20 ዓመታት በላይ ታላቅ አገልግሎት ሲሰጥ የቆየ መሆኑን ገልጸው የርቀት ትምህርቱን አብሮ ለመስራት መዘጋጀታቸውን የአምደ ሃይማኖት ሰንበት ትምህርት ቤት አመራሮች ተናግረዋል። እንግዲህ ሰንበት ትምህርት ቤታችን እንደምታውቁት ከ20 ዓመታት በላይ የርቀት ትምህርት አገልግሎት ሲሰጥ የቆየ እና እየሰጠ ያለ ሰንበት ትምህርት ቤት ነው። ይህንን አገልግሎት በማየት ቅድም የገለጽኩት በቅዱስ ሲኖዶስ የተሾመ የተመረጠ በኦሮሚያ ክልል ትልቅ መንፈሳዊ አገልግሎት እንዲያከናውን የተመረጠው ይህ ማህበር ከኛ ጋር ከርቀት ትምህርት ጋር ተያይዞ አገልግሎት ለማከናወን እኛ ጋር መጥቶ ግንኙነት አደረግን። የተወሰኑ ስብሰባዎችን አድርገናል። ከዛ ጋር ተያይዞ የርቀት ትምህርቱን ከነሱ ጋር በጋራ በመሆን በፋይናንስ በማስተባበር እና በተለያዩ ምክንያቶች ያው እኛ የአቅም ውሱንነት ስላለብን
ከአዲስ አበባ ውጪ በተለይ አገልግሎት ሲፈጸም የርቀት ምህርቱን እኛ እየተመላለስን አገልግሎት ማከናወን ስለማንችልና እዛ ቦታ ወኪል ወይም ማህበር ብራንች የመክፈት ፍላጎት ቢኖረንም ይህንን ስራ እናከናውነው በተወካዮች በኩል ስለሆነ ጥሩ ተወካዮች አግኝተናል ብለን እናምናለን። ሁሉም የየራሱ የሆነ ስጥውታ እንዳለ ሁሉ እናንተም የቅዱስ ጳውሎስን ስራ ከሰራችሁ ብራናታ ዓለም ትባላላችሁ በማለት የመንበረ መንግስት ቅዱስ ገብርኤል ቤተክርስቲያን ገዳም አስተዳዳሪ አባ ጦመልሰን ኪዳነ ማርያም ተናግረዋል። ቤተክርስቲያን አገልግሎቷ ብዙ ነው፣ የተለያየ ነው። መንፈሳውያኑም ብዙዎች ናቸው። እንደ ብዛታቸው ሁሉ አገልግሎቱም የተለያየ ነው። ሐዋርያው ቅዱስ ጳውሎስ እንዳለው ሁሉም የየራሱ የሆነ እድል ወይም ደግሞ የተሰጠው ስጦታ አለ። አንዱ የማስተማር፣ አንዱም የመማር፣ አንዱም የማስተባበር፣ አንዱ የመጻፍ፣ አንዱ የመድረስ የተለያየ ሀብት ነው ያለው። እንግዲህ አሁን ይሄ እንደሰማችሁ ከሆነ የተልእኮ ትምህርት የሚሰጥበት አገልግሎት ነው። ይሄ ደግሞ ከናንተ ወይም ደግሞ በዚህ አከባቢ የተጀመረ አይደለም። ሐዋርያው ቅዱስ ጳውሎስ ቃል በቃል ቀርቦም ያስተምራቸውም ነበሩ። አብዛኛው ግን የምናነበው ጳውሎስ ይያልን የምናነበው በመሉ አብዛኛው የተላከ ነው። መልእክቶች ክታቦች ናቸው ተሰብስበው አንድ መጽሐፍ ሆነው ዛሬ የምናስተምራቸው አንድ ዋና ትልቁ መመሪያችን እሱ ነው። ከዛም በፊት ነበሩ፣ ከዛ በኋላም ነበሩ። እንደዚህ በመልእክት የሚያስተምሩ ማስተማር ቃል በቃል ብቻ ሳይሆን በርቀት ማስተማር እንደሚቻል በደንብ አርጉ ነው የሚያስተምረን። እናንተም ከዚህ ተነስተታችሁ ናችሁም ታስተምርት ያላችሁ። ሐዋርያው ቅዱስ ጳውሎስ መልእክት በመጻፉ ነው አብዛኛው የሚታወቀው። የጻፋቸው ደግሞ በጣም ፍሬ ያላቸው የሚያጠጉ ተጨባጭ ቃላት ያለባቸው ለስጋም ለነፍስም የሚጠቅሙ ጥበብ የሚያስተምሩ ለስጋም ለነፍስም የሚጠቅሙ ጥበባት አሉበት። ስለዚህ ትልቁ መጽሐፍ ብለን ከምንጠቅሰው በሐዲስ ውስጥ ካለው ጳውሎስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸው ቃላት መቼም እሱ ሁሉም አስገኝ ስለሆነ መናገር አይደለም ማናገርም የሚችል አምላክ ስለሆነ ከሱ ጋር እናወዳደረው። ነገር ግን ከዚያ ጨምቆ ለሰው ልጅ በሰው ጆሮ እንዲደርስ ያደረገ ሐዋርያው ቅዱስ ጳውሎስ ነው። በዚህ ምክንያት አንዱ ሐዋርያ ታላቁ ብርሃነ ዓለም ያሰኘው አንዱ እሱ ነው። ስለዚህ እናንተም የሱን ስራ ከሰራችሁ ብርሃናት ዓለም ትባላላችሁ ማለት ነው። ይሄ ትልቅ ዋጋ የሚያስገኝ ስራ ነው። በኦሮሚያ ክልል ያለችው ቤተክርስቲያን ተግዳሮት የአደባባይ ምስጢር በመሆኑ አብረን ብንሰራ የተሻለ ለሚመጣ እናምናለን ያሉት የወልዳዳንዴ አቦቲ አመራር ኢንጂነር መርጋ ተናገሩ። እንደምታውቁት የኦሮሚያ ውስጥ ያለችው ቤተክርስቲያን አሁን ላይ ያለችው ተግዳሮት ምን ይመስላል የሚለው የአደባባይ ምስጢር ነው። የምእመናን ቁጥር እለት እለት እየቀነሰ ፍልሰቱም ከፍ እያለ እየሄደ ያለበት ነው። በነበረንም ውይይት ውስጥም ስናይ በተለይ ትኩረት ሰጥቶ ስራ አስፈጻሚውም ስራ አመራሩም ትኩረት ሰጥቶት ነው ይህን ጉዳይ ከኛም በበለጠ አብረን በጋራ መስራት አለብን የሚለውን ምንም እንኳን ኢኒሼቲቭን እኛ ፈልገን ወደ እናንተ ብንመጣ የባለቤትነት ስሜቱ ከኛም በተሻለ እናንተ ጋም እንዳለ ነው መገንዘብ የቻል ነው። ኦሮሚያ እንግዲህ ያለፉት 20 እንበል እንግዲህ ቁጥሩን ሌሎችም ስለሚጠሩት ማለት ነው ያለፉት 3-10 ዓመታት ውስጥ ከ8 ሚሊዮን በላይ ምእመናን የፈለሱበት ብዙ ምእመናን ወደ ሌሎች ቤተ እምነቶች የሄዱበት ነው። ይሄ የሆነበትም ምክንያት ስናይ የሃይማኖት እጸጽ ገጥሟቸው ወይ ደግሞ ክደትም ወደ ክደቱ ዓለም የሄዱበት ምክንያት ከአስተምሮ እጦት ከትርክት ጋር የተያያዘ ነው እንጂ እንዲህ እንደምናየው በድቡሽት ላይ ያለ ክደት ነው ያለባቸውና በደንብ ብንሰራ መመለስ እንችላለን። 8 ሚሊዮን ማለት ቀላል አይደለም። እጅግ ከበድ የሚያደርገው ደግሞ 8 ሚሊዮኑ ሄዶ ደግሞ ወደ ሌላ ቤተ እምነት ገብቶ ለዚች ቤተ ክርስቲያን ሰላም የሚሰጥ ሳይሆን እችን ቤተ ክርስቲያን መልሶ የሚወጋት የጡት ነካሽ የሆነበት ነው። ይሄን እንግዲህ እግዚአብሔር ቢፈቅድ እንግዲህ በማር የተለወሰ እጅ ሲያዩት
በጣም ታጥቦ ራሱ የሚለቅ አይመስልም። ውሃ ሲነካው ግን ወዲያው ይለቃል። ባስተምሮት በደንብ በእናነጻ በርግጠኝነት እንደኛ እምነት 8 ሚሊዮንንም ማምጣት እንችላለን። በርግጥ ያሳዝናል 8 ሚሊዮን መሄድ ማለት ነው። የካህናትና ምእመናን ህብረት ማጣት ቤተክርስቲያኑን ለከፋ አደጋ አጋልጦ ስለነበር አሁን ግን የቤተክርስቲያኑ ተቃዋሚ አደረጃጀት መጠናከር አለበት ሲሉ ጨምረው ተናግረዋል። እኛ እንግዲህ ቀደም ወንድማችን ቦጋለም እንዳለው ሰንጀምር የቤተክርስቲያን አገልግሎት በማህበራት ብዙ ጊዜ ሞክረናል። የማህበራት አገልግሎት ደግሞ የቤተክርስቲያንን ተቋም አጀግነን ከመሄድ ላይ ብዙ ክፍተቶች አሉብን። እንዲሁ ስናይ ራሱ እንኳን በሰንበት ትምህርት ቤት ከሰበካ ጉባኤ ጋር ብዙ ጊዜ እየቸገረን ያለ ከችግሩ በላይ እኛ ችግሩን ለመፍታት የምንሄድ እርስ በርሳችን ተጠላልፈን የምናጠፋቸው ጊዜያት ናቸው የሚበዙትና የቤተክርስቲያን ተቋማዊ አደረጃጀቷ መጠናከር አለብን ከሚል ስሜት ነው የመጣ ነውና አንዷ የቤተክርስቲያን ህብረት ያጣንበት ያነሳናቸው ችግሮች ይሄንን ያህል ምእመናን ወደ ሌላ ቤተ እምነት እንዲሄዱ ያደረገው ምክንያት የካህናትና የምእመናን ህብረት በማጣታችን ነው። ስለዚህ ከታች ጀምረን የካህናትና የምእመናን ህብረት ማህበር መመስረት አስበን አይደለም የመጣን። እንደ ኦሮሚያ የኦሮሚያ ውስጥ ያሉ ካህናትና ምእመናን አንድ ላይ ህብረት ያስፈልጋቸዋል። ከዛ ደግሞ ሀገር አቀፍ የካህናትና ምእመናን ህብረት ልንፈጥር ይገባል። ከዛ ዓለም አቀፍ የካህናትና ምእመናን ካውንስሎችን እየመሰረት እነዚህን መሄድ አለብን እንጂ ቤተክርስቲያን እንደምናየው ቃላዋዲ ላይ አንዱ ስትራክቸር ነው ወደታች እየወረደ ያለው እንጂ ከጎን ያሉት ሶስቱ ስትራክቸሮች አቅም አላገኙም። ይሄ ሰበካ ጉባኤታችን ድረስ አለ እንጂ አስተዳደር ጉባኤና ጠቅላላ ጉባኤውን የሚያይ ሁለቱ ዊንጎች ሶስቱ ክንፎች ውስጥ ሁለቱ ክንፎች የሉትምና ይሄንን ማስተካከል አለብን። የተለያዩ መንፈሳዊ ማህበራት በጋራ መስራት ወንጌልን ለዓለም ሁሉ ለማድረስ ትልቅ ኃይል እንደሆነ ገልጸው ምእመናን በትውልድ ቋንቋቸው መማር በጣም ጠቀሜታ አለው ሲሉ የእምዳይመንት ሰንበት ትምህርት ቤት አማራሮች ተናግረዋል። ወንጌል በዓለም ሁሉ መድረስ ስላለባትና ምእመናን የምእመናን ፍላጎትም ከፍተኛ በመሆኑ እንደ ወልዳ ዳንዲያቦቲ አይነት ማህበራት ከጎናችን ሆነው ሊያግዙን ይገባል። ከወልዳ ዳንዲያቦቲ ማህበር ጋር ከአምስት በላይ በሆኑ የኦሮሚያ ሀገረ ስብከት ውስጥ ያሉ ምእመናንንና አገልጋዮችን ለማስተማር በዛሬው ዕለት መስማማታችን ወንጌልን በመላው ሀገሪቱ ለማስተላለፍ ትልቅ ኃይል ይሆነናል። እንደ ማህበረ ፍኖተ አበው አይነት ማህበራት ምእመናን ተወልደው ባደጉበት ቋንቋ ቃለ እግዚአብሔርን እንዲማሩ ለማድረግ የጀመርነውን እንቅስቃሴ ከዳር እንድናደርስ ስለሚያግዘንና የስምምነታችንም አንዱ አካል ይሄ በመሆኑ ቅድም ወንድማችን ተናግሮታል። አንዱ ስምምነታችን ቃለ እግዚአብሔር በአንድ ቋንቋ ብቻ እንዲተላለፍ አይደለም። እኛም መነሻችን ከዚህ ቀደም በጣም የሚገርማችሁ 8-9 ዓመት አካባቢ ሆኗል ሰንበት ትምህርት ቤቱ ብዙ ሂደቶችን ሄዷል። እነዚህ መጻሕፍት ወደ ኦሮምኛ ለማስተርጎም የተጀመሩ መጻሕፍትም አሉ ተነጋግረናል። በሲዲ ኢቭን እስከማስቀረጽ ደርሰን ነበርና ብዙ ሂደቶችን ሄደን አንዳንድ እክሎች ገጥመውን አቆይተናል። አሁን ግን እርግጠኛ ነኝ በትክክል የሚያግዘን አካል ስላለ ብቻችን ነበርን እንገታገት የነበረው። አሁን የሚያግዙን አካላት ስለመጡ እቅዳችንን ለማስፈጸም ጥሩ ድል ተፈጥሮልናል ብለን ነው የምናስበው። የውጭ ዜና። በሰሜን አሜሪካ የሚኖሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልዑካን ጉዳት የደረሰባቸውን ወገኖች ለመደገፍ የገንዘብ አሰባሳቢ ቡድን ወደ ሀገራችን መላካቸው ሊበረታታ ይገባል ሲሉ ኮሚሽነር ይልቃል ሽፈራው ገለጹ። መምህር ጌታቸው በቀለ ዝርዝር አለው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር አቶ ይልቃል ጌትነት የልማትና ክርስቲያናዊ ተራድኦ ኮሚሽን በአብዛኛው ስራውን የሚሰራው ከተለያዩ ግብረሰናይ ድርጅቶች ጋር መሆኑን ጠቁመው አሁን ግን የቤተክርስቲያን ልጆች ለወገኖቻቸው ለመድረስ ገንዘብ በመላክ ያደረጉት በጎ ተግባር የሚበረታታ ወደፊትም ቤተክርስቲያንን የምታከናውነውን ስራ የሚደግፍ መሆኑን ገልጸዋል። ይህን እንግዲህ የተጎጂዎችን መጠነ ሰፊ የሆነ ችግሮችን በማየት በአሁኑ ሰዓት ልናደርግ ያሰብነው በአብዛኛውን ከ70% በላይ የሚሆነው በምግብ ነው። ምግብ ስንል እንደ አካባቢው ያመጋገብ ባህልና ለእኛም ደግሞ ሊደርስልን በሚችል መልኩ አዘጋጅተን ከሰፕላየሮች ወይም ደግሞ ይህንን ሽያጭ ከሚያደርጉት ካምፓኒዎች ጋር ተነጋግረን ኦልሬዲ በሚቀጥሉት አንድ ቀን ወይም ሁለት ቀን ተጭነው ወደ የአካባቢዎች ይሄዳሉ ማለት ነው።
እዛም እንደደረሰ በማስተባበር ያስፈት ቤታችንና በተዋቀረው የመንግስት አካል መሰረት ቀጥታ ለተጎጂዎች ሂዶ ይደርሳል። ይህንንም እንግዲህ በአካልም ቆመው እንዲያው ከአሜሪካ የመጡት ልዑክ አብረው ወደ ቦታው ተንቀሳቅሰው በሚከፋፈልበት በሚሰጥበት ጊዜ ራሳቸውም ይህንን ዘገባ ዘግበው ይመለሳሉ ማለት ነው። እንግዲህ በዚህ ሂደት ውስጥ አሁን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቀሜታውን ስንመለከተው ከዚህ በፊት የነበሩት አብዛኛውን የምንሰራው የኢትዮጵያ ኦርቶዶክስ ልማትና ክርስቲያናዊ ተራድኦ ኮሚሽን ከተለያዩ ግብረሰናይ ድርጅቶች ጋር በመሆን ፕሮጀክቶችን በመቅረጽ ለተለያዩ አካባቢዎች ሰው ሰራሽም ተፈጥሯዊም ለሆነ ጉዳት ለደረሰባቸው እንዲሁም ደግሞ በልማት ደረጃ ረጅም ጊዜ የሚወስዱ የልማት ስራዎችን ስንሰራ ቆይተናል። የኛውን ግን ለየት የሚያደርገው ምንድነው? ከራሱ ከቤተክርስቲያን ልጆች የተውጣጣ ገንዘብ እንደመሆኑ መጠን የቤተክርስቲያኑ ልጆች ችግሩ ችግራችን ነው ብለው ጉዳቱ ጉዳታችን ነው ብለው በማሰብ ከሚያደርጉት ዕለት ዕለት የጸሎት መርሃ ግብር በተጨማሪ በአይነትና በዚህ በቀረበው መልክ ገንዘቦችን ልከው አድርሱልን ማለታቸው ለኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ኮሚሽን እጅግ በጣም ትልቅ ትርጉም የምንሰጠው እናልባት ይሄንን ደግሞ ወደፊትም የሚበረታታ በዚህ በአዳጋ ጊዜ ብቻ ሳይሆን ነገር ግን ነገ ከነጎዲያ መልሶ በማቋቋም በልማት ስራዎች በመሳሰሉት ቤተክርስቲያን ላይ የምትተከናውነውን የለት የለት ስራ ይደግፋሉ ብለን ተስፋ እናደርጋለን ማለት ነው። ስለዚህ በእኛ በኩል ያለው ትልቁ ተቀሜታ ይሄ ነው። በሰሜን አሜሪካ ሀገረ ስብከት የተሰባሰበው ገንዘብ እርዳታ ለትግራይና ለቤንሻንጉል ጉሙዝ ድጋፍ ለማድረግ በጾመነኔ ወቅት የተደረገ ውሳኔ መሆኑን የገለጹት በዋሽንግተን ዲሲና አካባቢው ሀገረ ስብከት የስብከት ወንጌል መምሪያ ኃላፊ ሊቀ ስዩማን ቀሲስ ጥላሁን አክለውም በቅርቡ በሰሜን ሸዋና በተለያዩ ቦታዎች በተፈጸሙ ጥቃቶች የተጎዱ ወገኖችን በቀጣይነት እንደሚረዱ ገልጸዋል። ይሄንን የገንዘብ ማሰባሰብ ስራ ስንሰራ ሁላችሁም ታስተውሱ እንደሆን ችግሩ በስፋት ተከስቶ የነበረው በትግራይ ክልልና በመተከል አካባቢ ቤንሻንጉል ጉሙዝ ማለት ነው። እና ይሄን ችግር ማዕከል አድርገን ነው ገንዘብ ማሰባሰቡን ስራ ይሰራ ነው። ገንዘቡም የተሰበሰበው አብይ ጾም ከመግባቱ ቀደም ብሎ በጾመነነዌ ነበር። በጾመነነዌ ሀገራችን ኢትዮጵያ እናስባት በሚል ርዕስ ነው የተዘጋጀው። ከዛ በኋላ ግን እርሶ እንዳሉት አንዳንድ ችግሮች በወለጋም አካባቢ ተከስተዋል። አሁን በቅርቡ በዚህ በሰሜን ሸዋ ባጣዬ አካባቢ ተከስተዋል። በዚህ በኢትዮጵያም ወደ ደቡብ ምዕራብ አካባቢ የተለያዩ ከተሞች ላይ ችግሮች ተከስተዋል። ወደ ነጉራ ፈርዳ እንደዚህ የሚባሉ አካባቢዎች ላይ ትልቅ ችግሮች እንደተከሰቱ ሰምተናል። ግን በዚህ በመጀመሪያ ስራችን ምን ሁሉ እናዳርሳለን ማለት አይደለም። በቀጣይነት ግን ወደ ምዕራብ ወለጋ ምን ሄዳለን፣ በዚህ ወደ ደቡብ ክልል ምን ሄዳለን፣ በዚህም በሰሜኑ አካባቢ የተጎዱ ወገኖቻችንን የምናይበት ዘላቂ የሆነ ስራ ይሰራል እና ይሄ በስፋት እየታሰበበት ጽህፈት ቤቱ ደግሞ ከኋላ ሆኖ እየሰራበት ያለው ትልቅ ስራ አለ። መልአክ ኃይል ቀሲስ እስክንድር ከኒውዮርክ ሀገር ስብከት ከቦስተን የስብከት ወንጌል ክፍል ኃላፊ በኢትዮጵያ የደረሰው ችግር ምዕመናን እጅግ ያሳዘነ መሆኑን ገልጸው ጉዳት የደረሰባቸው ቦታዎች ድረስ በመሄድ ህዝቡን አጽናንተው እርዳታውንም ሰጥተው እንደሚመጡ ገልጸዋል። እጅግ በጣም ያሳስባል። እንደ ሰው በየትኛውም አካባቢ የምንሰማውን አደጋ ከሀገራችን ውጭ ማለት ነው በየትኛውም ክፍለ ዓለማት ላይ የምንሰማው ነገር እንደ ሰው ያሳዝነናል። እንደ ቤተክርስቲያን ደግሞ አባት ጸሎት እንድናደርግ ያስገድደናል። በሀገራችን በኢትዮጵያ ላይ የምንሰማው ነገር ግን ከዚያም ላቅ ያለ ሆኖ ይሰማናል። ምክንያቱም እኛ አካላችን ርቆ ይገኝ እንጂ ሳቢያችን መንፈሳችን ከሀገራችን ጋር ስለሆነ በእውነት ኢትዮጵያውያን ከሌሎች የተለየነን ብዬ እማምነው አንዱ በዚህ ጉዳይ ነው። ሀገራችን ኢትዮጵያን ከመውደድም አልፎ ሁሉ ጊዜ እለት እለት እንቅስቃሴዋን እንደው እንዴት አደረች እናቴ እንዴት ዋለች እናቴ ብሎ የሚጠይቅ ማህበረሰብ ውስጥ ስለሆነ ያለሁት እኔም ከነዚህ አንዱ ስለሆንኩኝ እንደነዚህ አይነት ነገሮችን ስሰማ እጅግ በጣም በእውነት ልባችን ያዝናል። መቼም ያው ኃይላችን ጸሎት ነው። እንጸልያለን፣ ህዝባችንንም እናጽናናለን። ለዚያም ነው እንግዲህ ሰሞኑን በነበረን ቆይታ እንደው በእውነት የግል ጉዳዮቻችንን ሁሉ ትተን
ይሄ የህዝብ ኃላፊነት የቤተ ክርስቲያን አደራ ስለሆነ እዚህ ከመመለከታቸው ክፍሎች ጋር ከፍተኛ ጥረት እያደረግን ያላሰለሰ እንቅስቃሴ እያደረግን በእውነት እየተጓዝን ያለነው በመውጣት በመወረዳችንም ደግሞ በእውነት እንደ እግዚአብሔር ረድቶናል። ክብር ይግባው። የምንልባቸው ተቋማት ሁሉ እጅግ በጣም በእውነት በሰለጠነ ትህትና በተሞላበት እጅግ በጣም በሚያስደስት ሁኔታ ነው እየተራዱን ያሉት። እንግዲህ ከኛ የሚጠበቀው እነዚህን በሮች ሁሉ አንኳኩተን የመጣው እርዳታ ተለምኖ በእውነት ሰው ከተረፈው ሳይሆን የሰጠው ያለውን ነው ያካፈለው በተለይ በዚህ በፈታኝ ወቅት። ስለዚህ ከዚህ ኑሮ ላይ ከፍሎ ቆርሶ ለህዝብ ይብሎ ይላከንን ህዝብ እጅግ በጣም ልቡ በሚመገባ መልኩ በየቦታው ላይ ሄደን በማዳረስ የመጣውን እርዳታ በተለይ ከዚህ ከቤታችን ከ60 አመት በላይ አገልግሎት በሰጠው በልማት ኮሚሽናችን በኩል እርዳታውን ማድረስ ከኛ ይጠበቃልና ይሄንንም ደግሞ ለመተግበር ያቀማችንን እየጣርን ነው። እንግዲያ ክልሎች ከሁለቱ ክልሎች ሄደን ህዝባችንን አጽናንተን ከህዝባችን ጋር አብረን ጸልየን እንመጣለን ብዬ አምናለሁኝ። በመጨረሻም ኮሚሽነር አቶ ይልቃል ጌትነት እንደተናገሩት ልማት ኮሚሽን በቀጣይ በአጣይና በአካባቢው ለተፈናቀሉት ወገኖች ድጋፍ የሚያደርግ መሆኑን ገልጸዋል። በአሁኑ ሰዓት እንግዲህ በእርግጥ ይሄ የጾመ ነነዌ ጊዜ የተደረገ ውሳኔ እንደመሆኑ መጠን ተደራሽነቱ ድጋፍ የሚሰጠው በሁለቱ ክልሎች ነው፣ በትግራይና በቤንሻንጉል ጉሙዝ ነው። ቀደም ብሎ የተያዘ መርሃ ግብር እንደመሆኑ መጠን ነው። ነገር ግን በአሁኑ ሰዓት በምንናገርበት ሰዓት እጅግ በጣም ደግሞ አስከፊና አሰቃቂ ሁኔታ በተለይ በሰሜን ሸዋ አጣዬ እና በአካባቢው ባሉ ወረዳዎች የተከሰተው ነገር ሁላችን የምናውቀው ነው። እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ልማት ኮሚሽን ይህንን ነገር በአስቸኳይ የምንቀጥልበትና ድጋፉን ወደዛም የምናደርስበት ይሆናል ማለት ነው። ምንም እንኳን ከዚህ ከሰሜን አሜሪካ የመጣው ለሁለቱ ክልሎች ተብሎ ቀደም ብሎ የተያዘ መርሃ ግብር ቢሆንም ነገር ግን እንደ ኮሚሽኑ ልዩ ልዩ ገንዘቦችን እና ሌሎችን ሀብቶችን አሰባስቦ በቅርብ ቀን ወደ አጣዬና በአካባቢው ማህበረሰብ ለተፈናቀሉትም ተመሳሳይ ድጋፍ የምናደርግ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። እንግዲህ ያለው እኛ እስካሁን ድረስ በተለይ በሁለቱ ክልሎች እስከ 46 ሚሊዮን የሚደርስ ገንዘብ የሚደርስ ድጋፍ በዚህ በባለፉት ሁለት ወሮች አድርገናል። የመጀመሪያችን አይደለም። እዚህ በዛው አካሄድ መሰረት ሁሉንም ሌላዎችንም እንቀጥልበታለን ማለት ነው። በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልዑካን ከልማትና ክርስቲያናዊ ተራድኦ ኮሚሽን ጋር በትግራይና በቤንሻንጉል ለተፈናቀሉ ወገኖች የገንዘብ ድጋፍ ለማድረግ የስምምነት ሰነድ ተፈራረሙ። መምህር ጌታቸው በቀለ ተጨማሪ አለው። ሚያዝያ 15 ቀን 2013 ዓ.ም ብፁዕ አቡነ ቴዎፍሎስ በሰሜን አሜሪካ የሰሜን ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ በስምምነት ወቅት እንደተናገሩት የሰሜን አሜሪካ ሀገረ ስብከት በሀገራችን በተለያዩ ምክንያት ችግሮች ሲፈጠሩ ለወገኖቻቸው እርዳታ ያደርጉ እንደነበር ጠቅሰው በአሁኑ ወቅት ግን በተደራጀ መንገድ በጾመ ነነዌ ኢትዮጵያና ስባት በሚል መሪ ቃል የተሰባሰበውን ብር በትግራይና በቤንሻንጉል ጉሙዝ ተፈናቃዮች ለመርዳት መምጣታቸውን ገልጸዋል። በተደራጀ መንገድ በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሀገረ ስብከት ካናዳንም ጨምሮ አንድ ላይ በመሆን ከዚህ በፊት በተናጠል ይደረግ የነበረውን በአንድ ላይ በማስተባበር የምግባረ ሰናይ ድርጅት ኮሚቴ በማቋቋም በጋራ በጾመ ነነዌ የኢትዮጵያን እናስባት በሚል መሪ ቃል መሰረት የሶስት ቀናት ጉባኤ ተዘጋጅቶ የምህላ የጸሎተ ወንጌልና የእርዳታ ማሰባሰቢያ በተለይ በሀገራችን በሰሜኑ ክፍል በትግራይ እንዲሁም በቤኒሻንጉል ጉሙዝ በተለያዩ ቦታዎችም ለተፈጠሩ ችግሮችና በተፈጠሩ ችግሮች ለተጎዱ ወገኖቻችን ያቅማቸውን ለማድረግ አህጉረ ስብከቶችና እንዲሁም ልዩ ልዩ የመምሪያ ኃላፊዎች በጋራ ስራ በመስራት እነሆ ዛሬ እኛ ለመጣንበት ምክንያት ዋና ሆነዋል። እና በጾመ ነነዌ ኢትዮጵያን እናስባት በሚል በየካቲት ወር በተደረገው የጋራ ስራ በምግባረ ሰናይ ድርጅት አስተባባሪነት ወደ 350 ሺህ የሚጠጋ የአሜሪካን ዶላር ተሰባስቦ ያንን የተሰበሰበው ለወገኖቻችን
ለተጎዱ ወገኖቻችን በሁለቱ ክልሎች መድረስ ያለበትን በጾም ውስጥ አብይ ጾም ሳይልፍ ትንሳኤ ሳይውል ለተጎዱ ወገኖቻችን ማድረስ እንዳለብን ስለታመነና ለህዝቡም ቃል ስለተገባ በዚያ መሰረት ብፁዓን አበው ሊቃነ ጳጳሳት የሀገረ ስብከት የልዩ ልዩ መምሪያ ኃላፊዎች ውሳኔ አድርገው ስብሰባ አድርገው በውሳኔው መሰረት ከኔ ጋራ ሁለት ልዑካንን ሊቀስ ዩማን ቀሲስ ጥላሁንንና መላካይል ቀሲስ እስክንድርን እንድንመጣ ወደዚህ አድርገዋል። የልዑካን ቡድን በኢትዮጵያ ቆይተው ከተለያዩ አካላት ጋር ውይይት ማድረጋቸውን የገለጹት ብፁዕነታቸው ለተጎዱ ወገኖች ድጋፍ ለማድረግ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ጋር የስምምነት ሰነድ መፈራረማቸውን በቀጣይም የሚሰሯቸው ስራዎች እንዳሉ በማስታወስ ለተደረገላቸው ነገር ሁሉ ምስጋናቸውን አቀርበዋል። ከመጣንበት ጊዜ ጀምሮ ከሚመለከታቸው አካላት ጋር በመነጋገር ይህንን ስራ ለመስራት ከቤተክርስቲያናችን ውጭ ሌላ ሰው ሊሰራው ስለማይችል በቤተክርስቲያናችን ያለው ጠንካራ አገልግሎት እየሰጠላለው መምሪያ የተራዶና ክርስቲያናዊ ተራዶ መምሪያ ልማት ኮሚሽን ከልማት ኮሚሽኑ ጋር በመተባበር ይህንን ስራ እንድንሰራ በተወሰነው ውሳኔ መሰረት ዛሬ የሚያስፈልጉ ቅድመ ሁኔታዎችን አድርገን ይህንን ስራ ለመስራት ለተጎዱ ወገኖቻችን የሚያስፈልጉ ነገሮችን ከቦታው ለማድረስ መጨረሻው ሰዓት ላይ ደርሰናል። ዛሬ የስምምነቱን ሰነድ ፈርመናል። ቀደም በኮሚሽነር ይልቃል እንደተነገረው ከሚቀጥሉት ቀናት በኋላ በችግር ባለባቸው እርዳታ በሚያስፈልጋቸው ቦታዎች ላይ በመገኘት እርዳታውን በአግባቡ ለማድረስ ቅድመ ሁኔታዎችን አጠናቀን በዚህ ሰዓት ያው የመጨረሻውን ስራ እየሰራን እንገኛለንና በዚህ አጋጣሚ ብፁዕነታቸውንና የመምሪያ ኃላፊዎችን በጠቅላላ ከልብ እናመሰግናለን። ቀላል ስራ አይደለም። እኛ የመጀመሪያ ስራችን ነው። እንግዲህ ይሄን ልዩ የሚያደርገው አህጉረ ስብከቶች በአንድ ላይ በመተባበር ወጥ የሆነ ስራ ለመስራት ይህንን መጀመራቸውና አሁንም ደግሞ ይሄ በአስቸኳይ በቦታው እንዲደርስ ስለሆነ ከዚህ በኋላ ቀጣይ ስራዎችም ስለሚኖሩ ይህ አሁን የጀመርነው ስራ አሁን የያዝነው ስራ የመጣንበት ስራ በሚገባ ከሚገባው ቦታ ላይ በአግባቡ ከደረሰና የተሟላ ሪፖርት ለሚመለከታቸው አካላት ይህንን እርዳታ ላስተባበሩ አህጉረ ስብከቶች የመምሪያ ኃላፊዎች እርዳታውንም ለሰጡ በሰሜን አሜሪካ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሚገባ የተሟላ ሪፖርት ከደረሳቸው በቀጣዩ የተሻለ ስራ በመስራት ለወገኖቻችንና ለሀገራችን ትልቅ ኃላፊነትን ወስደው ሊሰሩ የተዘጋጁ መሆናቸውን በዚሁ አጋጣሚ ገልጻለሁ። ብፁዕ አቡነ ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ እንደተናገሩት የልማት ኮሚሽን የሚሰራው ከውጭ ድርጅቶች በሚረዳው ገንዘብ በመሆኑ እነርሱ በሚፈልጉት መንገድ ከመንግስት ባገኙ ፕሮፖዛል መሰረት የሚያሰራቸው መሆኑን ገልጸዋል። ብፁዕነታቸው አያይዘው አሁን ግን በሰሜን አሜሪካ የሚገኙ አህጉረ ስብከት ከልማት ኮሚሽን ጋር በመተባበር ጉዳት የደረሰባቸውን ለመርዳት በስራታቸው ጠቀሜታው ከፍተኛ መሆኑን ገልጸዋል። በተረጂዎቹ ወገኖቻችን ስም ላመሰግን ፈልጋለሁ። ይሄ ባንድ በኩል እኔ በጣም ደስ ብሎኛል። ደስ ያለኝ ምንድነው? ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋም ሲኖዶስ ያቋቋመው በብፁዕ ቅዱስ አቡነ ቴዎፍሎስ አንጋፋው ፓትርያርክ የተቋቋመ ለዘመናት ለተሰደዱ ምክንያት ተደርጎ ለስደተኞች ምክንያት የተደረገው መጀመሪያ በኋላ ግን በተለያየ እርከን አድጎ እዚህ ደረጃ ላይ የደረሰ የቤተክርስቲያኒቷ አለ የተባለ አንጋፋ ተቋም ነው። ቀደም ሲል ከ50 አመታት በላይ ያስቆጠረ ሆኖ ከዚህ ተቋም በፊት ማንም አልነበረም። በሂደት ግን በአገሪቱ በየጊዜው በሚወጡ ህጎች ብዙ ተለያዩ ኤንጂኦዎችን ተፈጥረዋል። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን 100% ከውጭ ነው የምንረዳው። ከሀገር ውስጥም የለውም። ከውጭ ስንል ደግሞ የኛ እምነት የሚመስሉ ከአህት አብያተ ክርስቲያናትም ከኦሪየንታልም ምንም ነገር እርዳታ የሌለው። የሚገርመው እነሱ በፈለጉት መንገድ ሲያሰሩን ቆይተዋል። ማለትም እነሱ በቀረጹት ፕሮጀክት እንጂ እኛ በቀረጽነው ፕሮጀክት ለገላማት
ለምእመናን አሁን ለተፈናቀሉ ምላቾች ግርኞች ወገኖቻችን መርዳት ማን ይችልበት መርዳት ምን ይችላል እነሱ ባወጡትና ከመንግስት ባገኙት ፕሮፖዛል መሰረት አድርገው ነበር ሲያሰሩን የኖሩ ስንሰራ ማብረን የኖር ነው ይሄንን ተጽዕኖ የፈጠረብን ምንድነው የእምነት ጉዳይ ነው የኛ በአሜሪካና በአውሮፓ ያላችሁ አባቶች ሊቃነ ጳጳሳትና አህጉረ ስብከቶች አገልጋዮች በአሁን ጊዜ ወሰዳችሁትን ከልማት ኮሚሽን ጋር አብረን መስራት አለብን የሚለውን ጉዳይ ሰላደን ቃልአልፍም በውጭ ያሉ ኢትዮጵያውያን በተለያየ መንገድ ሀገራቸው መርዳታቸው የሚታወቅ ሲሆን አሁን ግን ተቋማ ያሰራርን በጠበቀ መልኩ በራሳቸው ተቋም ራሳቸው በሚሰሩበት ለተቸገረ በሚያድርሱበት ተቋም ጋር መስራታቸው ጠቀሜታው ከፍተኛ መሆኑን ብፁዕ አቡነ ሳሙኤል ገልጸዋል። ብፁዕነታቸው አክለውም በኮሮና ወቅት ብፁዕ አቡነ ቴዎፍሎስና ሉካን ቡርዱ ከዚህ በለጠ ስራ የለም ብለው ለወገኖቻቸው ድጋፍ ለማድረግ በመምጣታቸው ምስጋናቸውን አቀርበዋል። በትክክል እንደ ተባለው ስራውን ለተባለለት ዓላማ አውለን በመትፈልጉት እና በሚያረካ እዛው ባሉ ምእመናንና በሰጡ በለገሱ ምእመናንና እዛው ባሉ አይጉረ ስብከቶች ሊቃነ ጳጳሳትና እናንተንም ሳናሳፍር እናንተንም በአግባቡ የሚያኮራ ስራ ሰርተን ፍጹም የሆነ ሚጨበጥ የሚዳሰስ ሪፖርት እናቀርብላችኋለን። ቤተክርስቲያን ልጆቿን እየረዳች ያለችው አሁን ነው። ቤተክርስቲያን እስካሁን ትለምን ነበር እንጂ እየረዳች ነበር ለማለት አያስደፍርም። በአንጻሩ ቅድም ጾ አባታችን ብለውታል እየረዳችሁ አልነበራችሁ ማለት አይደለም። በተለያየ መንገድ ረድታችኋል፣ በተለያየ መንገድ ህዝቡን አግዛችኋል፣ በተለያየ መንገድ ችግር የደረሰባቸውን አካላትና ወገኖች ድርሳችኋል። ግን ተቋማዊ አልነበረም። ግልጽ ለመናገር ተቋማዊ አልነበረም። ይህ ሲኖዶስ ያቋቋመው ተቋም በዚህ መንገድ በዚህ ፍሰት ብቻ እንዲሄድ ነው ህጉ የሚለው። ይህንን ተቋም ግን ብዙዎቹ ገብተዋቸውም ሳይሆን ሳይገባቸው ወደ ጎን ብለውት ኑሯል። እኛ በከለር ከማይስማሙን፣ በቀለም ከማይስማሙን፣ በሃይማኖት ከማይስማሙን፣ በቋንቋ ከማይስማሙን አለማት እያንኳኳን እየለመን ነው ስራ መስራው። በጀት ተሰጥቶንም አይደለም። የክሳይንቷ 5 ሳንቲም በጀት ሰጥተን አታቅም፣ ለሰጥም አትችልም፣ አላማውም አይደለም። በአንጻሩ ግን በውጭ ያሉ ወገኖቻችን ግን ይህንን ተረድተው የራሳቸው ተቋም ራሳቸው የሚደግፉት ራሳቸው የሚሰሩበት ራሳቸው የሚያዙበት ለተቸገሩ የሚያደርሱበትና እኛም የምንላላክበት የምንሰራበት የዛ ውጤት ደግሞ ሁላችን ገምግመነው ጥፋትም ልማቱንም አብረን ወደፊት የምናሳድግበት መንገድ የቀየስን የምንሄድበት እድል በመፈጠሩ በጣም ለብፁዕ አባታችንና ለልኡካኑ ላመሰግን ፈልጋለሁ። ለሰጣችሁን ጊዜ ለደከማችሁትም ድካም እዚህ ድረስ በዚህ ፈታኝ ጊዜ በዚህ ፈታኝ የኮሮና ወቅት በዚህ ፈታኝ የግርግር ወቅት ስራችሁ ከዚህ በለጠ ስራ ያለንም ብላችሁ እዚህ ድረስ ደክማችሁ አሁንም ወደየ ክልሉ እንደምትሄዱ አውቃለሁ። ከዚህ በለጠ የጋራ ስራም የለንም። ሁላችንም አመስጋኝና ተመስጋኝ የለበት የጋራችን ስለሆነ ከልብ አመሰግናለሁ። እግዚአብሔር አክብርልን። በመጨረሻም በሀገራችን በተፈጠረው ችግር ምክንያት ጉዳት ለደረሰባቸው ወገኖቻችን በገንዘብም በጉልበት መርዳት አስፈላጊ መሆኑን የገለጹት ብፁዓን አባቶች አያይዘው እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላም እንዲሰጠን ከልብ ሆነን ጸሎት ማድረግ ይገባል ሲሉ መልእክታቸውን አስተላልፈዋል። ክቡራንና ክቡራት ለዕለቱ የነበሩን ዜናዎች ይህንን ይመስላሉ። አብራችሁን ስለቆያችሁ እናመሰግናለን።